ያው አሁን ኢምፖርታንት ነገሮች ይኖሩ ቢግ ምናምን ነገር ልብስ ፎቶ ለሷ ነው የምልከው ለዛ ነው እንደዛ አለችው she's behind it ማም ተጽኖ አረጋብ ነገር አለ ማለት አይኮን አኔ yes of course okay yes of course I like ASAP Rocky ASAP Rocky's nice as a rapper ሌላ ማን አለ Kendrick Lamar you know like አሪፍ ቢለብሱ ሰዎች አለም ላይ ያሉ አንዳንድ ፔጆች ስላቺ አይ እኔ ጃይ ላይክ ስታይሊ ሚያል ወጣለ ነው በያላስ ኢትስ ኖርማል እኛ ግን ላይ አሁን የሆነ ጊዜ እንደፈጠረ መሰለኝ የሆነ ትልቅ ሰው ነው አሪፍ ሰው ኢትዮጵያ ሙዚክ ኢንተርቴንመንት አሪፍ ያለ ሰው አሪፍ ሰው ያለ ሰው ነውና ስቴጅ ላይ ወጥቶ ስለ ሂፕ ሆፕ ነቀፋን እና ሰራ ሰራ ብሎ ዘፈን ምንድነው እንትን ብሎ ዘፈን ምንድነው ምናምን ይላል እዚህኛል ከታች ማሲንቆ የሚጫወተው የኔ አስተማሪ ነው እና ቁጭ ሲቀረጽ ከታች ቆማል ድንግጦላ ያያየው ነውና እኔን እንደዛ ሲነቅፈኝ የጣሊያን ሱቱን ዘጭ አርጎ ነው ማለት ከረባቱ አርጎ ነው የሚያወራው የሆነ ነጠላ አርጎ ቢሆን አው ያውለ ስታይል ይከተላል አንዳንድ ሰው ስታይል ሁሉም ስታይል ተከታይ ነው እዚህ ውስጥ ማንንም የባህል ልብስ የሚያደርግ የለም ለባለባል ነው የምናደርገው ግን እኛ በተቻለና ግን የባህል ልብሳችን ለማስተዋወቅ ሞክራለን የስታይልን ጫፍ የሚጠቀማል የስታይልን ጥግ የሚከተላል የስታይልን ጥግ ያለም ላይ ስለተከተል ወይ ወጣ ሰው ነው ማለት አይደለም ገባ እኔ በተቻለኝ አቅም ለብሳለሁ ሰው ባለው የሚወደው ይወደዋል የሚጠላው ይጠላዋል ተጽኖ ያው አንዳንዴ ምንድነው ሹሩባ ምናምን ሲባል ምንም አይመስለኝም ምን ያክል እንደዛ አይነት ተጽኖች ሜቢ እንደዛ ለንጂ ባላችን ነው ግን ያው ወንድ ልጅ ያልተለመደም በሚለው ይሁን ያው ይሁን ምን ነቃፊ ከሌለ እኮ ደስ አይልም ኦፍ ኮርስ ደብራችሁ ለመጨረሻ ጊዜ የዘፈንሽው የትና ምንድን ነው ለምየስ ቀይ ዛሬ ነው የዘፈንሽው የጀመረ መጨረሻ ጊዜ ዘፈን ዛሬ የኔ ዘፈን አለሽ የሚወጣው ገና ያሰማሽው ከቤት ግን ገና አዲስ ዘፈን ነው እሱ ያልወጣ ቪአይፒ ነሻ ለዛ ነው ያልወጣ ዘፈን ያኔ ያልወጣ ዘፈን ያልወጣ ዘፈን እዚህ ከመንጣችን በፊት እያሰማሁት ነበር ሮሊ ሰራው ነበር ያልወጣ ዘፈን እና ግጥሙን ስጽፍ ምናም ስለምታቀሷ እየሰማችሁላ በቃሏ ታቋልጭ ያለችው ነበር የመጣች ዘፈኑ መስፈን አለብሽ ከዛ አንቺ ያልወጣ ዘፈን ትይ ነቀሽ ማለት ነው ከዛ በኋላ የኔን ኮፒራይት ልትይዥ አዎ ያልወጣ ስለሆነ ነው እንጂ ከዛ በፊት አዎ ከዛ በፊት ወላ እሺ ከዛ በፊት የማንን ዘፈን ሰማ ነበር ያኔ ምጓደኛዬ ዘፈን ነው ሰማይ ነበር ሳራ ሲርታና አዲስ ዘፈን ሰጣለች በሚቀጥለው ምዚ ፕሮግራም ላይ እንደምትገኝ አዎ ላምበርጊኒ ክሊፖች ላይ የበዛ በጣም በከለር ላምበርጊኒ በፍትኛ እንትን ኦኬ መንገዳችን ባይመችም ለክብ እዛው ወጣን ገና ገበያ ላይ አልወጣም ዌንስዴይ ነው የሚወጣው እሺ እኔ አላቅም ብዙ አድናቂዎች እንዳሉት እሺ እዚህ ጋር ያሉት ሰዎች ብዙ አድናቂዎች እንዳሉ ያውቃሉ ብዙ አድናቂዎች እንዳሉ እናውቃለን እና ጠፍተሃል ምን ይጠብቁ እኔ አውቃለሁ እነሱ ምን ይጠብቁ ኦኬ ሶ እኔ ሞስት ኦፍ ዘ ታይም ከኳሊቲ ጋር ያለኝ ነገር በጣም ስትሬት አፕ ቱ ሊንክ አፕ ነው ኳሊቲ የሚለው ነገር ጭንቅላቴ ላይ ከፍተኛ ቦታ አለው እና ኳሊቲ ላይ በጣም እጨነቃለሁ እና ያው ክሊፕ ቀርጾ ማውጣት ቀላል ነገር ነው ይሆንልኝ ግን የተሻለ ነገር እንጠብቃለን ነገር አክቹሊ ብዙ ነገሮች ተበላሽተው ቢይ ስራ ብዬ ራሴ ላይ አማርቼ ለፍቼ እና እየሰራው ነው ለአድናቂዎቼ ምን ነው የሚመጣው ግዜ አታፍሩብኝ እየሰራው ነው ኢፒ ያውን ለማውጣት እየሞከርኩ ነው ኢፒን ወይ አልበም ወይ ኢፒ ግማሽ ኤክስቴንድ ፕሌይ ወይ ኢፒ ለማውጣት እየሞከርኩ ነው አሪፍ ዘፈኖች አሉኝ ብዬ አስባለሁ ክሊፕም እየተሯጥን ነው so youtube now like በራስ youtube ለመልቀቅ ስለሆነው የምፈልገው youtube ሰብስክራይብ አድርጉልኝ skat nati ከታች ሰብስክራይብ ያው ዛጋለ ወይ instagram page ላይ skat nati ላይ
YouTube page in link ul magnet chalalachu so trust me man international channel yone wet abnel arif no gaba gize fashtanibet chigir yellom 2 samant 2 amat 3 amat bicha arif neger yuta no yetechala neger je memtat mokkerallo ala safer Oh, yeah. Give me a second. Let me get to a character. Brukti, adek shuko. Gavanali bala masratish bet amazbal. Lizna barko abbele zano. Ya lijoch botana barko. Abbele bacha. Bet amro bojo taro madeko bezi agada. Bet amtilik so na bonet. Tamin odo so. Oh, Steve. Gadi. It's impression. Perfect so you know me never say that. I think this is personal. Lemon don't lie. This is personal. I already know, I guess. Sorry, man, I'm in class. Eh? ድምጹን እንኳን ድምጹን ማስመሰል እንኳን አልችልም ብዙ ጊዜ እንደኔ ቁጥጥር መሰራት ይወዳል ብዙ ጊዜ እንግዲህ ምናምን ማለት ይወዳል ስካት ምን ነው ይወዳል አሽ እኔ ልቀጥል I'm sorry. Bust mom! That was good, man. Thank you. I'm sorry. So now I'm at the show. Yo, save you. Shout out to Shay, save you, man. And you're so sticky, fellas. Ah, we love you, we love you. But I'm not going to do it. I'm not going to go soon, but I'm going to look sound or respect. Yeah. Let's go. Nina. ያልኩ ነበር ደሞ በታቃላ ኦኬ አይ ካን ዱ ዲስ ኦኬ አክሽኑን ነው ላሳ ልንገረው አክሽኑ አብታረጋ ብዙ ጊዜ ናቹራል ነች ሺ ሶ ኪዩት ኪዩት አንሳ በጣም ቆንጆ ነች እንዴት አርጊ እሷን ማሳየት ስለማልችል እንግዲህ እነዚህ ካልኩ በቂ ነው መጥራት አለብኝ አክትረስ አክትረስ ነች ዘፋኝነች ሁሌ ንጹህ ናት ንጹህ ፊቷን እንደኛ እንትን ምናምን የለም ምንም ወዳት ሰዓት ሰዓት ነው ምሳሌ አርግም እንዴ ሻራቱ ሰዓት ነው ከልጅነት ማረሳው ሰዓት ድሮ ፓፕ ሙዚክ በቃ ኢትዮጵያ ውስጥ ያየሁት በዛ ነው like she was amazing man and she's still amazing mhm let's know okay. okay. ብርጭቋችን ሸሚዛችን ልብሳችን ካክተሳችን አንድ ልጨርስ ካክተሳችን ቲቪያችን ሾዋችን ይበታችን ብርክቲያችን አክተርሳችን አዲሱ ራፕራችን ስካት ናቲ ክራታችን Simpa corches yani OG Teddy batam our OG yani rapper marallo okay demo dj yallo my no OG ani kala yallo na congress dinshano fachallo min narg selezi burur land ani nanch tasmamten land enten abren hiden ist aw that sounds good batam arif asablo adella batachu tasmamuna dekko batam tak batam arif batam asila So, is it finished? Yeah. Sweetheart? Got it. Always. So,
ዙር Is that how you just were? Oh, yeah, 90s kid, baby. 19, Nick. He not come out? Yeah, you hold. Not your model, not come out, I don't know. Is he going to take me to go? Does she? Does he know? Skat Nati, Kettel, and now they are yawet, oh. Not a lazima, like boo. Meh? Seriously, guys, you think I'm in? Seriously, man. Man, no! Bully! And that's the back. I'm not a man. Okay, is it an option? But, I'm not a man. I'm not a man. I'm not a man. Guys! Money! ሁላችሁም እዚህ ያለ አድናቂ አለ በጣም በጣም ነው እንዴ ያን እየተናገረ ነው ወይ በጣም ነው እነት አሁን እንደዚህ ኢንስታግራም ላይ ኦር ዩቲዩብ ላይ ምናምን የሆነ the way you act ምናምን ሰው ትንቀያለሽ ምናምን ነገር የሚባል ነገር አለና በፍጹም እኔ አድናቂዎችን በጣም ነው የምወዳቸው በጣም ነው ማከብራቸው ሰው አይደለም ለነክ ኦናት ፐርሰናሊ ብታቆኝ እንደዛ አትሉም ያው እንግዲህ ለሁላችሁ ማሳየት አልችልም ይሄንን ሰውን በውጫይ ነገር ብዙዋት ገምቱ ምክንያቱም ያው እንቁላል ላይ ሆነጭ ነው እሱ ብቻ ነው እንደምታቁት ሁሉ ኢትዮጵያዊ አራዳ ነው ማለት ያ ያው እኔ አሁን በዚህ ሾው ማስተላለፍ እንፈልገው በጣም ከባድ ማለት አፍሪካውስ በኢንተርቴይንመንት ቢዝነስ ላይ በጣም መጨረሻ ላይ ነን ያለው እና መጨረሻ ላይ ሆነን ራሱ አንስማማ ትችቱ ይበዛል ትችት እኮ አሪፍ ነው እንኳን አንዴ ግን መስመር ያለፉ ነገሮች አሉ አባካቹ ነው አፍተውዳዳሪ ነው ቢያንስ ሀገራችን ኢትዮጵያ ወኔ አለ አንዴ አለኩ ልክ ሯጭ ስታይ ሲሮጡ ያለው ወኔ የሆነ አዋርድ አሁን ቤቲጂ ላስት ታይም አፍሪማ ሄደሽ ግን በቃ አኒ አይ ዋስ ሶ ኤክሳይትድ ገባ በጣም ኤክሳይትድ ነበርኩኝ ሌትስ ሃቭ ኢት ሌትስ ሃቭ ሞር ኦፍ ዳት ገባለ አኒ አሁን ኤምቲቪ ቢቲ ላይክ አፍሪካ ላይ ባልቀርብ ካኒ ቀጣይ የሚመጣው ጀነሬሽን ላይ አሪፍ ፕሮጀክት ይወጣል አኒ አሁን በሰሬ አልፎሊን ዩነት ኢትዮጵያ ቢዝነስ ካባ ነው ኢንተርቴይንመንቱ አልፎሊን 20 30 አርቲስቶች ማውጣት ፈልጋለሁ ገባ ራፐርነት እኛ ሀገር ለሆነ እንጂ ዓለምን ተቆጣጣረው ሂፕሆፕ ነው at some point ምን ችግር አለ let's have something እንጠቀም የብር ኢንካማችን ይሁን ለሀገራችንም በከባድ ነው ታክስ እንከፍለው ገባ ያለ ስለዚህ እስቲ የሆነ ደረጃ እንድረስና ከዛ እንድትፈጨቱ እንደርስበታለን እንስራ ገባ ያለ ታኝቶ ከመጣቻቸው አትሊስት እየፈራመዱ ለፋፋ ተሻላል ብቻ ራስን ማራቅ ነው በባዶ ከመያራ መላቁ እስክቲ አንገት እንደተ ስራ ነው